Research methodology part 4. በባለፈው ፓርት በፓርት 3 we have seen about research proposal, how to write each section of a research proposal የሚል በባለፈው በቪዲዮ 3 አይተናል። በዚህ ቪዲዮ ፓርት 4 research methodology part 4 is about analysis, conclusion and recommendation። ስለዚህ በፓርት 4 እንዴት አናላይሲሳችን በፕሮፖዛላችን መሰረት እንሰራለን፣ ፋይንዲንጋችን እንዴት እናገኛለን፣ ሃይፖቴሲስ እንዴት ቴስት እናደርጋለን፣ ዘን በዛ ፋይንዲንግ ተንተርሰን በፋይንዲንጋችን መሰረት ደግሞ ኮንክሉዥን እና ሪኮሜንዴሽን እንዴት እንጽፋለን የሚለውን በዚህ ፓርት ስር እናያለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሳብስክራይብ ማድረግ አትርሱ። ኦልሬዲ የዚህ ዩቲዩብ ቻናል አባል የሆናችሁ ደግሞ ለሌሎች ጓደኞቻችሁ እንዲደርስ ሼር አድርጉላቸው። ወደ ትምህርታችን እንመለስ። በባለፈው ቪዲዮ እንዳየነው ሪሰርች ፕሮፖዛል ቻፕተር 1 ቻፕተር 2 እና ቻፕተር 3 ሪሰርች ሜቶዶሎጂ እስከሚለው ድረስ ዊዝ ዘ ኔሰሳሪ ፍሮንት ፔጅስ ኤንድ አፔንዲክስ አካቶ ይዛል ብለን እስከሱ ድረስ አይተን የቆምነው። ዛሬ ቻፕተር 4 አናላይሲስ ኦር ፋይንዲንግስ ኤንድ ዲስከሽን ልትሉ ትችላላችሁ። እንደውም ሞስት ኦፍተን አናላይሲስ ከማለት ይልቅ ቻፕተር 4 ፋይንዲንግስ ኤንድ ዲስከሽን ብትሉት መልካም ነው በተሳሳችሁ ጊዜ። ስለዚህ when we say this analysis, it involves the interpretation of data gathered through different data collection tools to determine patterns, relationships between variables or trends, changes over time። እነዚህ ሁኔታዎች ኢንተርፕሬት የምናደርግባቸው አናላይዝ የምናደርግባቸው እነዚህ ሁኔታዎች የምናይባቸው ሴክሽን ነው አናላይሲስ ወይም ደግሞ ፋይንዲንግስ ኤንድ ዲስከሽን የምንለው። በቻፕተር 3 ሪሰርች ሜቶዶሎጂ ጋር ባስቀመጥናቸው ስታቲስቲካል ቱልስ ለምሳሌ ዳታ ኮሌክሽን ቱልስ፣ በፕራይመሪ ዳታ ኮሌክሽን ቱል፣ በሰከንዳሪ ዳታ ኮሌክሽን ቱል ዳታ ልንሰበስብ እንችላለን። ዳታችን ደግሞ አናላይዝ የምናደርገው በዲስክሪፕቲቭ ስታቲስቲክስ ሊሆን ይችላል፣ በኢንፈረንሻል ስታቲስቲክስ ሊሆን ይችላል እያልን ሜቶዶሎጂ ላይ ባስቀመጥነው መሰረት አሁን ሪሊ ስራውን እንሰራለን፣ ሃይፖቴሲሳችን ቴስት እናደርጋለን ማለት ነው። ስለዚህ አናላይሲስ ኢንቮልቭስ ዘ ኢንተርፕሪቴሽን ኦፍ ዳታ gathered through different data collection tools to determine patterns, relationships or trends ስንል ከዚህ አንጻር ነው። Once data is collected, the next step is to interpret data, to analyze the data. But to do so, first we have to go for data preparation. አናላይዝ ከመስራታችን በፊት ዳታ ፕሪፓሬሽን መስራት ግድ ይለናል። When we say data preparation, it is the first stage or step in research analysis, and this means that the conversion of raw data into something meaningful and readable. How we do so? It involves the following. Data preparation includes the following 3 main components: and data validation, 2 data editing, 3 data coding. ስለዚህ አናላይሲስ ከማካሄዳችን በፊት በእነዚህ 3 መንገዶች ዳታ ፕሪፓሬሽን መስራት መቻል ይኖርብናል። ዳታ ኮዲንግ መስራት አለብን፣ ዳታ ኤዲቲንግ መስራት መቻል አለብን፣ and ዳታ ቫሊዴሽን መስራት መቻል አለብን። ዳታ ቫሊዴሽን means the purpose of this data validation is to find out whether the data collection was done as per the preset standards and without any bias or not. And it includes the following. ዳታ ቫሊዴሽን ስንል የሚከተሉትን ያካትታል: fraud, screening, procedure and completeness. Fraud, to infer whether each respondent was actually interviewed or not. For example, በኢንተርቪው ዳታ የምንሰበስብ ከሆነ እያንዳንዱ ታርጌት ሪስፖንዳንት በትክክል ኢንተርቪው ተደርጓል ወይስ አልተደረገም። በኮሽነር ዳታ የምንሰበስብ ከሆነ ሪሊ የተመረጡት ሰዎች ሪስፖንዳንቶች በትክክል ኮሽነር ነው ሞሉ እነሱ ናቸው ወይንስ ሰንበዲ ቁጭ ብሎ ቢሞላውስ። ስለዚህ እሱን ሁሉ ቸክ ማድረግ መቻል ይኖርብናል። ሌላው ስክሪኒንግ ነው። ቱ ሜክ ሹር ዛት ሪስፖንዳንትስ ዌር ቹዝን አስ ፐር ዘ ሪሰርች ክራይቴሪያ። ኮሽነሩን እንዲሞሉ ወይም ደግሞ ኢንተርቪው እንዲደረጉ የተመረጡት ሪስፖንዳንቶች በሪሰርች ክራይቴሪያው መሰረት በትክክል ምርጫ ተካሂደዋል ወይ የሚለውን ቸክ ማድረግ መቻል አለብን። ሌላው ፕሮሲጀር ነው። ቱ ቼክ ዌዘር ዘ ዳታ ኮሌክሽን ፕሮሲጀር ዋዝ አፕሮፕሪየትሊ ፎሎድ ኦር ኖት። አንድ ተቋም ላይ በኮሽነር ወይ በኢንተርቪው መረጃ የምንሰበስብ ከሆነ የተቋሙ ኃላፊዎች ኢንፎርም ተደርገው ሪስፖንዳንቶች በመጠይቁን የሚሞሉት ሪስፖንዳንቶች ስለ መጠይቁ ዓላማ ገለጻ ተደርጎላቸው ፈቃደኛ ሆነው ቀጠሮ ተይዞላቸው በዛ መሰረት ኢንተርቪው ሊደረጉ
ኮሽነርም ሊሞላ ይገባልና ስለዚህ ይሄ አፕሮፕሪየት የሆነ የዳታ ኮሌክሽን ፕሮሲጀር ተተግብረዋል ወይ የሚለውን ቼክ ማድረግ ያስፈልጋል። ሌላው ኮምፕሌትነስ ነው። to ensure that the interviewer asked the respondent all the questions rather than just a few required ones። እንደው ሪሰርቸሩ ወይ ደግሞ መጠይቅ አድራጊው ኢንተርቪወሩ የፈልጋቸውን ብቻ ሳይሆን መጠየቅ ይገባቸዋል ተብሎ ሜጀር ያደርጋሉ ይህን ቫሪያብል ተብሎ የተስማሙባቸው የተመረጡ መጠይቆች ወይ ደግሞ ኮሽነሮች ሁሉም በትክክል አድሬስ ተደርገዋል ወይ የሚለው መታየት መቻል ያለበት። ስለዚህ እነዚህን ፍራውድ ስክሪኒንግ ፕሮሲጀር ኤንድ ኮምፕሌትነስ በመጠቀም ዳታ ቫሊዴሽን ማካሄድ መቻል ይኖርብናል። ሁለተኛው የዳታ ፕሪፓሬሽን ኮምፖነንት ዳታ ኤዲቲንግ ነው። እንግዲህ ዳታ ኤዲቲንግ ጋር ስንመጣ ሁለት ነገር ቼክ ማድረግ በቂ ነው። እሱም ሚሲንግ ቫሊዩ ካለ እሱን ቼክ ማድረግ እና አውትላየር ካለ እሱን ቼክ ማድረግ። እንግዲህ ኮሽነር ከሆነ መጠይቅ ከሆነ የበተን ነው መጠይቁ ሲሞላ አንኢንቴንሽናሊ መጠይቅ የሚሞሉት ሪስፖንዳንቶች ኢረር ሊሰሩ ይችላሉ። እነዚህ ኢረሮችም ወይ ያልተሞላ ክፍት ባዶ ቦታ ልናገኝ እንችላለን፣ አሊያ ደግሞ አውትላየር ሊኖር ይችላል። ስለዚህ አውትላየር በምንበት ጊዜ ምንድን ነው? ለምሳሌ 5 ፖይንት ሊከርት ስኬል አንድ ስትሮንግሊ ዲስአግሪ እስከ 5 ስትሮንግሊ አግሪ 5 ፖይንት ሊከርት ስኬል መጠይቅ በትነ ከ1 እስከ 5 ምላሽ ሊሰጥ ሲገባ 55 የሚል ምላሽ ቢሰጥ ወይም ደግሞ ወደ ስፔሲስ ወይ ወደ አሞስ ዳታውን ፊድም ስታደርገው ሊሆን ይችላል። 1 እስከ 5 ነው ሬንጁ ያለ፣ ግን 55 የሚል 44 የሚል 33 የሚል ዳታ ልታገኝ ትችላለህ። ስለዚህ እሱን ቼክ ማድረግ ያስፈልጋል። አውትላየር ስንል ኤክስትሪም ከሎወር እና ከአፐር ቫሊዎቹ በላይ የሄደ ማለት ነው። ስለዚህ እሱን ቼክ አድርገን ማስተካከል ተገቢ ነው። ሚሲንግ ቫሊው ካለን በሁለት መልኩ ሴትል እናደርጋለን። ሚሲንግ ቫሊው በጣም ብዙ ብዛት ያላቸው አይተሞች ካልተሞሉ ዲስካርድ ማድረግ ነው ወይ ሪሙቭ ማድረግ ነው ያን ኮሽነር። ነገር ግን በጣም ኢንሲግኒፊካንት የሆነ ፖርሽን ያልተሞላ ሚሲንግ ቫሊው ካለ ግን ፓተርኑን አይተን ካሞላሉ ተነስተን ፊል ልናደርገው ኮምፕሌት አድርገን ልንጠቀምበት እንችላለን። ስለዚህ ዳታ ኤዲቲንግ ሲባል ይሄ ሚሲንግ ቫሊዩን እና አውትላየርን ቸክ ማድረግ ያስፈልጋል ማለት ነው። ሌላው ዳታ ኮዲንግ ነው። ይህ ዳታ ኮዲንግ ኢት ሪፈርስ ቱ ግሩፒንግ ኤንድ አሳይኒንግ ቫሊዩስ ቱ ሪስፖንስስ ፍሮም ዘ ሰርቬይ ኦር ፍሮም ዘ ኮሽነር። ለምሳሌ እዚህ ጋር እንደምታዩት ለኮምፒውተሩ አንድ ካልኩህ ሜል ማለት ነው፣ ሁለት ካልኩህ ፊሜል ማለት ነው ብሎ ኮድ ሊሰጠው ይገባል። አሊያ ደግሞ ቅድም እንዳለው 5 ፖይንት ሊከርት ስኬል ከሆነ አንድ ካልኩህ ስትሮንግሊ ዲስአግሪ እያለ ነው፣ ሁለት ዲስአግሪ እያለ ነው፣ 3 ኒውትራል ማለቱ ነው፣ 4 አግሪ ነው፣ 5 ስትሮንግሊ አግሪ ነው የሚለውን ኮድ መስጠት አለብን። በኋላም አናላይዝ ስናደርግ በዛ ስለሆነ አውትፑት የሚሰጠን እኛም አናላይዝ ስንሰራ እንዳንቸገር ያን ኮድ መያዝ ተገቢ ነው። ስለዚህ ዳታ ኮዲንግ ሌላው የዳታ ፕሪፓሬሽን አካል ነው ማለት ነው። ስለዚህ አሁን ዳታ ፕሪፓሬሽን ከጨረስ ዘ ዳታ ኢዝ ሬዲ ፎር አናላይሲስ። አናላይሲስ ስናካሄድ ደግሞ በሁለት ነገር ሊያጋጥመን ይችላል። ኳሊታቲቭ ዳታ አናላይሲስ ኤንድ ኳንቲቴቲቭ ዳታ አናላይሲስ አለ። ኳሊታቲቭ ዳታ አናላይሲስ it does not use statistical tools. Instead, it is made using words or maybe through narration or content analysis በመጠቀም ኳሊታቲቭ ዳታ አናላይሲስ እንሰራለን እንጂ ዲስክሪፕቲቭ ኦር ኢንፈረንሻል ስታቲስቲካል ቱል ተጠቅሞ አውትፑት ኢንተርፕሬት አድርገን አይደለም። ስለዚህ ምላሽ ያገኘነው ምላሽ ዩዚንግ ወርድስ ኦር ኮንተንት አናላይሲስ በመጠቀም አናላይዝ እናደርጋለን። ኳንቲቴቲቭ ዳታ አናላይሲስ ስንመጣ ግን ዲስክሪፕቲቭ ስታቲስቲካል ቱልስ ሊሆኑ ይችላሉ ወይም ኢንፈረንሻል ስታቲስቲካል ቱልስ ሊሆኑ ይችላሉ በመጠቀም ዳታውን ኑሜሪካሊ ኳንቲቴቲቭሊ በስታቲስቲካል ሶፍትዌር በመጠቀም አናላይዝ ማድረግ እንችላለን ማለት ነው። በሁለቱም ኬስ ስንመጣ እንግዲህ እዚህ አናላይሲስ ላይ ምንድነው የምንሰራው? we are going to test or proof our hypothesis። በቻፕተር 1 ላይ ሃይፖቴሲስ ወይ ደግሞ ሪሰርች ኩዌስችን ብለን ፕሮፖዛል ቻፕተር 1 ላይ ያየነው መላምት አስቀምጠን ነበር። ቴንታቲቭሊ ክሌቨር ገስ ዛት ዊል ቢ ፕሩቭድ ላተር ብለን ነበር በባለፈው ቪዲዮ። ስለዚህ ያን ሃይፖቴሲስ ያን መላምት ቸክ የምናደርገው ፕሩፍ የምናደርገው በዚህ ቻፕተር ነው፣ በአናላይሲስ ስር ነው ማለት ነው። in doing so ይህን አናላይሲስ ስንሰራ we have to take care of the following. We should consider the following points and you should address all of your objectives. ሪሰርች ኦብጀክቲቭ አለው። በቻፕተር 1 ሪሰርች ኦብጀክቲቭ፣ ጀነራል ኦብጀክቲቭ እና ስፔሲፊክ ኦብጀክቲቭ ብለን አስቀምጠናል። 5 ስፔሲፊክ ኦብጀክቲቭስ አድሬስ ይደረጋሉ ብለን ካስቀመጥ
በዚህ በአናላይሲስ ስር በቻፕተር 4 ስር አናላይሲስ ስንሰራ ሁሉም ኦብጀክቲቮች አድሬስ መደረግ መቻል አለባቸው ማለት ነው። ዩር አናላይሲስ ቱልስ ሹድ ቢ አዝ ኦፍ ዩር ስፔሲፊኬሽን ኢን ሜቶዶሎጂ ፓርት። በፕሮፖዛል ቻፕተር ስር ላይ ሜቶዶሎጂ ዳታ ኮሌክት የሚያደርገው በኩዌሽነር ነው። ዳታን አናላይዝ የማደርገው ደግሞ በዴስክሪፕቲቭ ስታቲስቲክስ ሚን ተጠቅሜ በኢንፈረንሻል ስታቲስቲክስ ሪግሬሽን ተጠቅሜ ካልን አኮርዲንግሊ ከዚህ ጋር አናላይሲስ ስንሰራ መጠቀም ያለብን ሚን እና ሬግሬሽን መሆን አለበት ማለት ነው። አንዳንዴ ምን ያደርጋሉ ተማሪዎቹ በፕሮፖዛል ቻፕተር 3 ላይ ሪሰርች ሜቶዶሎጂ ጋር ፓይቻርት በመጠቀም አኖቫ በመጠቀም ሚን በመጠቀም ዳታዬን አናላይዝ አደርገዋለሁ ይላሉ። በኋላ አናላይሲስ ፓርት ስትመጡ ደግሞ ፓይቻርት የለም፣ ሚን የለም። ይልቁንም ሪግሬሽን ገብተው ልታገኙ ትችላላችሁ። ቲ-ቴስት ተጠቅመው ልታገኙ ትችላላችሁ። ስለዚህ ኮንሲስተንሲ መኖር መቻል ያለበት አናላይሲስ የሚሰሩባቸው ቱሎች ሜቶዶሎጂ ላይ ስፔሲፋይ ያደረጋቸዋቸውን ማች ማድረግ መቻል ይኖርባቸዋል ነው። 3 ዶንት ፑት ሜር ፋይንዲንግስ ኢንስቴድ ዩ ሃድ ቤተር ቱ ሜክ ዲስከሽን ዊዝ ፋይንዲንግስ ኦፍ አዘርስ። እንደዚህ ብሎ ሜር የሆነ ሲምፕል ፋይንዲንግ ብቻ አታስቀምጡ። አናላይሲስ ላይ ፋይንዲንጋችሁን ካስቀመጣችሁ በኋላ የእናንተ ፋይንዲንግ ከሌሎች ሪሰርቸሮች ከሌሎች ስኮራሮች ፋይንዲንግ ጋር ምን ያመሳስለዋል፣ በምንስ ይለያያል የሚለውን ዲስከስ ማድረግ ተገቢ ነው። ቻፕተር 2 ሊትሬቸር ሪቪው ላይ 2.2 ፕሪቪየስ ኢምፔሪካል ስተዲ ብለን ያየነው አለ። ስለዚህ ፕሪቪየስ ኢምፔሪካል ስተዲ ምን ሜቶዶሎጂ ተጠቅሞ ምን ግኝት አገኘ፣ ማን የተባለ ሪሰርች መቼ በሰራው የት በሰራው ሪሰርች ከዛ ሪሰርች ግኝት ጋር የአንተ ሪሰርች ፋይንዲንግ ወይ ደግሞ ግኝት ምን ያመሳስለዋል፣ ምንስ ያለያየዋል የሚለውን ዲስከስ ማድረግ ተገቢ ነው እንጂ ሜር የሆነ ሲምፕል የሆነ ፋይንዲንግ ብቻ አናላይሲስ ላይ ማስቀመጥ ተገቢ አይደለም ማለት ነው። ሌላው ቱ ሳይ ሎ ኦር ሃይ ኢን አናላይሲስ ፓርት ፎር ሰርቴን ቫሊዩ ዩ ሹድ ሃቭ ኤ ቤዝ ኦር ራሽናል ቱ ሳይ ሶ ሚንስ ዩ ሹድ ሃቭ ኤ ስታንዳርድ። ለምሳሌ ዳታዬን በሚን አናላይዝ አደርገዋለሁ ሚን እና ስታንዳርዶች ተጠቅሜ ካልክ አናላይሲስ ስትሰራ ፎር ኤግዛምፕል ኢፍ ዩ አር ዱዊንግ ተርንኦቨር ኢንቴንሽን ኦፍ ኤምፕሎይስ ኢን ሰርቴን ኦርጋናይዜሽን ተርንኦቨር አጠቃላይ 5 ፖለቲካል ስኬል ተጠቅመህ ኩዌሽነር ሰብስበህ ሪዛልቱ 4.5 ቢመጣልህ እዛ ከፍተኛ ተርንኦቨር አለ ልትል ነው ወይስ መካከለኛ ተርንኦቨር ወይስ ዝቅተኛ ተርንኦቨር አለ ብለህ ለማለት መጀመሪያ ስታንዳርድ ያስፈልግሃል። ከፍተኛ ማለት ነው ሃው ማች ከፍተኛ ኢዝ ከፍተኛ የሚል ጥያቄ ይመጣል። ስለዚህ አንድ ሚን ቫሊዩ ወይ ደግሞ ሌላም ለአናላይሲስ የተጠቀምክበት ቫሊዩ ሃይ ነው ሎው ነው ብሎ ኮንክሉድ ለማድረግ መጀመሪያ ሃይ ሎው ለማለት የሚያስፈልግ ስታንዳርድ ያስፈልጋችኋል ማለት ነው። ሌላው you should test your hypothesis here. You should prove your hypothesis. You should either accept or reject your hypothesis in your analysis part. ስለዚህ በአናላይሲስ ፓርት ቅድም የተቀመጡ ሃይፖቴሲሶች በሙሉ ቴስት መደረግ አለባቸው። አሳምፕሽኖቹ ቴስት መደረግ አለባቸው። either they are true, accepted or false, rejected የሚለውን ማሳየት ተገቢ ነው ማለት ነው። ቻፕተር 5 ኮንክሉዥን እና ሪኮሜንዴሽን ነው ይመጣ። እንግዲህ ቻፕተር 5 ኮንክሉዥን እና ሪኮሜንዴሽን ስንጽፍ in writing up your conclusion you should notice the following. conclusion በምትጽፉበት ጊዜ and it should be based on your findings not your personal interest. ሁለት don't copy paste merely, instead discuss the meaning of your result beyond what they mean statistically. ከስታቲስቲካል ቫልዩ በላይ what this value what this number tells us የሚለው what they signify የሚለውን ማብራራት ያስፈልጋል ማለት ነው። you interpret the findings and indicate what can be concluded in, then indicate whether the result is confirmed totally or in part with your original expectations or your hypothesis. ከመላምታችሁ ጋር ፋይንዲንጋችሁ in totally match አድርጓል ወይስ in part match አድርጓል ኮንፊርም አድርጓል የሚለውን መግለጽ ያስፈልጋል በኮንክሉዥን። indicate the long term and short term implications of your findings and address all issues. Don't focus on one topic and ignore the other issues of topic. የሆነ ፖይንት ወስደን ኢን ዲቴል አወርተን ሌላኛውን ስተዲ ቫሪያብላችን ኢግኖር የምናደርገው ከሆነ ትክክል አይመጣም። ስለዚህ you should address all issues. Don't focus on one issue and ignore the other issue while you write up your conclusion. In a recommendation, while you write up your recommendation, you should notice the following points. 1, your recommendation should be based on your findings, not based on your personal interest.
ያንተን የግል የሪሰርቸሩን ግል ሐሳብ ለማስቀመጥ ከሆነማ ያን ያህል ጊዜ ያን ያህል በጀት አውሎ ዳታ መሰብሰብ አናላይዝ መስራት ያን ያህል መድከም አያስፈልግም። ያ ሁሉ ኢፈርት ማውጣት አያስፈልግም። ስለዚህ ፐርሰናል ኢንተረስትን የመሰለን ሳይሆን ሪኮሜንዴሽን ተብሎ የምናስቀምጠው ሪኮሜንዴሽን ስናስቀምጥ it should be based on the findings the results of our research መሆን መቻል ይኖርበታል። ስፔሲፊካሊ ስቴት what should be done ምንድን ነው መደረግ ያለበት ምን መደረግ አለበት ትላለህ። the steps required to implement the policy ያ ፖሊሲ እንዴት ይፈጸም what are the resources needed or required to implement that policy then discuss the benefits of the policy to the organization and what problems would be corrected by implementing these policies ይሄ ፖሊሲ ቢፈጸም አንተ ፎርዋርድ ያደረገው ሪኮመንድ ያደረገው ፖሊሲ ቢፈጸም ምን ችግር ይቀረፋል የሚለው ሁሉ ማሳየት ተገቢ ነው። discuss the feasibility of the proposed policy and you should or you can also suggest for areas of further research or areas of further study ተጨማሪ አንተ ሪሰርች የተዛማጅ የሆነ ግን ቢጠና ብለህ የምትላቸውን ኤሪያዎችን መጠቆም እንደ ሪኮሜንዴሽን መጠቆም ተገቢ ነው ማለት ነው። This is all with regard to part 4 data analysis recommendation and conclusion. Subscribe for more videos. Thank you for watching.